ኦንላይን ላይ ልብስ ከምናዝ ወይም ደግሞ የተለያዩ ሚዲያዎች አሉ ማለት ኦንላይን ልብስ እነ ተሙ እነ ሸን የተለያዩ አፕሊኬሽኖች አሉ ልብሶች የምናዝባቸው እና እነዛ ልብሶችን ግን እዚህ ጋር በ300 ብር 400 ብር አውጥተን ልብስ ወርደር አድርገን ኢትዮጵያ ስንሄድ ግን አንለብሳቸውም። ምክንያቱም ኢትዮጵያ አይደለም እናንተ ልትለብሱ ይቅርና ለቤተሰብ እንኳን ስጦታ ብላችሁ ስትወስዱላቸው እውነት ነው የምላቸው ደስ አይላቸውም። እንደዚህ አይነት የሀገር ባህል ልብስ ለብሰው ወይም ደግሞ የእናንተን ልብስ እውነት እኔ በእርግጥ ለቤተሰቦቼ ብዙም ኮተት ይዤ አልሄድም፣ ልብስ ምናምን ይዤ አልሄድም። እውነት ለመናገር አልገዛላቸው ማለት እዛ ነው ባህል ልብስ የምገዛላቸው ማለት ነው እና በቃ ወይ ሽቶ ምናምን እንደዚህ ሽቶ የሚወድ ቤተሰብ ካለ አለበለዚያ ደግሞ እንደው አንዳንድ ጫማ ኳሊቲ ያለ ጫማ ብትወስዱላቸው አንደኛ ቤተሰቡ እናታችሁ፣ እህቶቻችሁ፣ አባታችሁ ሲያደርጉት እግራቸው ይመቻል ማለት የሆነ ስፖርት ማለት ነው ደህና ጫማ ስታደርጉ። ምክንያቱም ሰውነታችን በሙሉ የሚያርፈው እግራችን ላይ ስለሆነ ማለት ነው። ስለዚህ እኔ ዛሬ ብዙ ጊዜ ከራሴ ተሞክሮ አካፍራለሁ ወይም ላካፍራችሁ እኔ የጠቀመኝን ለራሴ ጥሩ ነገር ያሳለፍኩትን ያየሁትን ነገር ነው ሼር የማደርገው። ስለዚህ ዛሬ ደግሞ እስኪ ቪዲዮ አልሰራም ከራሴ ተሞክሮ ምናልባት አንድ ሰው ይችን ቪዲዮ ካየ ወይም ሁለት ሰው አይቶት እውነት ነው ለካ ብላችሁ ልታስቡ ትችላላችሁ። ስለዚህ ለዛ ነው። ሰላም እንዴት ናችሁ ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ይሆናል ማለት ነው። ቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉኝ ፕሊዝ። ይችን ቪዲዮ የምታዩ አዲስ ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉኝ። ምክንያቱም እኔ በዚህ ቻናል የራሴን የሆኑ በቃ የተመቹኝን ያሳለፍኳቸውን ተሞክሮች በጣም በቃ የሆነ ደስ የሚል ነገር ያስተምራል ብዬ የጠቀመኝን ነገር ነው ሼር የማደርገው። ስለዚህ ሼር ማለት ሰብስክራይብ እና ላይክ ብታደርጉኝ እንዲሁም ደግሞ ቪዲዮ የነራሱ የምትችሉ ሼር ብታደርጉልኝ ደስ ይለኛል። እውነት ለመናገር ቪዲዮ ሰራለሁ ግን ቻናሪ ዝቅ እንዳረ ነው ከፍ የለም። ስለዚህ ዛሬ እንግዲህ ከርዕሴ እንደምትመለከቱት ማለት ነው እንደዚህም ለብሼ የመጣሁበት ምክንያት ለእናንተ በተለይ በስደት ዓለም ላይ የምትኖሩ እህቶቼ ምናልባት ከጠቀማችሁ ከወደዳችሁት ብዬ ስላሰብኩ ነው። ምንድን ነው እኔ ብዙ ጊዜ ያሳለፍኩትን ነገር የተማርኩበትን ነገር በህይወቴ ያጋጠሙኝን ነገሮች ብችል እያንዳንዷ ስቴፕ ባወራችሁ እና ብነግራችሁ በጣም ደስ ይለኛል። ምክንያቱም እኔ ብዙ ጊዜ እኔ ያሳለፍኩትን ነገር ለራሴ እጽፈዋለሁ ማለት ያሳለፍኩትን ነገር ስጽፈው ምንድን ነው የሆነ በቃ ማለት እነዚህ ቀኖች እንዲያልፉ ወይም ደግሞ ይሄ ቀን ያልፍ ነበረ ለዚህ ነው እንደዚህ ያደረግኩት ብዬ የሚጸጸትባቸውም ባደረግኳቸው ነገሮችም ደስተኛ የሆንኩባቸውም ጊዜያቶች አሉ። ግን ጥሩ ነገር ካደረግኳቸው በላይ ብዙ ስህተቶች የሰራኋቸው ይበልጣሉ ማለት ነው። ብዙ ስህተቶች ሰርቻለሁ፣ ብዙ ይጠቅመኛል ብዬ ብዙ ስህተት ሰርቻለሁ። ብዙ ነገር ለሰው ብዬ ራሴን መስዋዕት እስከማደርግ ድረስ መስዋዕት ስላችሁ ያው ምንድን ነው መስዋዕት ልትሉ ትችላላችሁ። ማለት ራሳችሁን ዝቅ አድርጋችሁ ሰዎችን ለማስደሰት እናንተ ስትደክሙ እነሱ ደግሞ እሷ እንደዚህ ናት፣ እሷ ሞኝ ናት ብለው ያስባሉ። አንዳንድ ሰዎች ይገርሙኛል። ቅንነት፣ መልካምነት ብዙ ነገር መልካም ነገሮች ስታደርጉ ለሰዎች እነዛ ሰዎች የሚያስቡት እናንተ ሞኝ እንደሆናችሁ ምንም የማታውቁ የዋህ ምናምን እንደሆናችሁ አድርገው ነው የሚያስቡት። ነገር ግን ለሰው ልጅ መልካም ማድረግ መልካም ማሰብ ራሱ ነገ መልሶ ለእናንተ እንደሚከፍራችሁ እወቁ፣ ማለት ማወቅ አለባችሁ። እኔ በህይወቴ ብዙ ስህተት ሰርቻለሁ፣ ብዙ ነገር ፈጣሪንም የሚያስቆጣ ብዙ ኃጢአት ብዙ ነገሮች ሰርቻለሁ። ነገር ግን ምንድነው በዛው ልክ ደግሞ እኔ ለሰው ክፉ አላስብም፣ ለሰው መልካም ነገር ነው የማስበው። በቃ ሰዎች እስቲ ሰዎች በድረውኝ ብዙ ነገር አድርገውኝ እንግዲህ
እንዴው በጣም የማገሰው አንዲት ጓደኛዬ ብላኛለችና እንዴ አንቺ እኮ ምን አይነት ደግ ነሽ አለች ማለት ነው። እንዴት ስላት እንዴ አንቺ እኮ ሰዎች ላንቺ መጥፎ ነገር አድርጎብሽ ነገር ግን መልካም ነገር ትመኝላቸዋለሽ ያለችኝ ልጅ አለችና ምክንያቱም ወይ እሷ እኮ ማለት ምናልባት እነዛ ሰዎች በእኔ ላይ ያደረጉት ነገር ይጠቅመኛል ብለው ሊሆን ይችላል፣ ግን እንደሚጎዳቸው አያስቡም። ስለዚህ ምን ለማለት ፈልጌ ነው፣ እኔ በህይወቴ ያሳለፍኩትን ነገር እያንዳንዷ ጊዜ ባገኝ ሸር ባደርጋችሁ ደስ ይለኛል። ነገር ግን ብዙ ጊዜ እኔ አሁን በቀደም ከትናንት ወዳ ቲክቶክ ላይ የሆነ ቪዲዮ ሳይ መቼም የፈረደበት ቲክቶክ አለ የሆነች ልጅ በጣም ጫማዎች ደርድራ ወይኔ ወይኔ ከሸን የገዘውት ኢትዮጵያ ሲሄድ ለብሰዋለሁ ብዬ አደርገዋለሁ ብዬ ከሸን ጫማዎች ገዝቼ እንዳለ ተላልጠዋል፣ እንዳለ በስብሰዋል፣ ቦክሰውም ምኑን ምኑም አለች እና በጣም ገረመኝ። እኔ በህይወቴ ከሸን ላይ ልብስ ያዘዝኩት በአሁኑ ዓመት ብቻ ክረምት ላይ ቱታዎች ገዝቻለሁ። ሁለት ቱታዎች ገዝቼ ግን በቃ እንዳሰብኩት ስላልሆነ እውነት ለመናገር ኩሽና ለኩሽና ነበር ስለብሰው የነበረው ስወጣ ብዙም አለብሳቸው። ምክንያቱም ከያዘዝኳቸው ነገሮች በሙሉ አንድ ጃኬት ብቻ ነው ጥሩ ያገኘሁት ማለት ነው። ጫማ አንድ ጫማ ገዝቼ ነበረ፣ ነጠቃ ጫማ ማለት ክፍት ጫማ፣ እሱም እስካሁን ድረስ አለ። ቦርሳ ገዝቼ ነበረ። ቦርሳ እንግዲህ ስልኬ አንድ ስልክ ብቻ ነው ያደረግኩት እና ግን መንገድ ላይ ሲሄድ ተገነጠረ ማለት ነው። ሶ ከዛ ወዲህ አዝዤ አላቅም። ምክንያቱም ብዙ ሰዎች ብዙ ሚዲያ ላይ አያለሁኝ፣ ብዙ ልብስ ያዛሉ፣ ብዙ ነገሮች እንትን ይላሉ። ግን ኢትዮጵያ ስትወስዱት ማለት ነው እናንተ ሼር ላይ ገዝታችሁ የምትወስዱት ልብስ ኢትዮጵያ ሰልቫጅ ተብሎ የሚሸጠው ልብስ ኳሊቲ ያለው እውነት። ይህን ስላችሁ የእናንተ ምርጫ የእናንተ ነው፣ የኔ ምርጫ የኔ ነው። ግን አትግዙ። በተለይ እኔ ኢትዮጵያ እዚህ መጥቼ ኢትዮጵያ ያለው አልገዛም። በእርግጥ ግን እዚህ ያለው እኔ የአበሻ ቀሚስ በጣም ነው የምገዛው። ማለት የአበሻ ልብስ የሆነ ነገር በጣም ደስ ይለኛል። ሁለተኛ አልገዛም። ሁለተኛ እንደዚህ አጋደድግ ምርና መልሼ ግን የሆነ ልብስ ሳይ አያስችለኝም እገዛለሁ። ነገር ግን ምንድን ነው ይሄ ልብስ አሁን እንግዲህ ስደት ላይ ሆኜ ነው የገዛሁት ልበል እና ግን ይሄን ልብስ እዚህ ጋር ብለብሰው ምንም አይመስላቸውም። እዚህ ሀገር ያለ ሰው ማለት ነው የምትሰሩበት ቤት ውስጥ ራሱ አሰሪዎቻችሁ ስትለብሱ ይገርማቸዋል እና ነገር ግን እናንተ ኢትዮጵያ ስትሄዱ እንደዚህ ስትለብሱ ደግሞ አገራችን ላይ በጣም ውበት ስላለው ሴትነታችሁን ራሱ ያጎላዋል። ገባችሁ አይደለ? ስለዚህ እዚህ ኦንላይን ከምትገዙ ቢያንስ ትንሽ ግዙ። በቃ ምን ያሁን አለኝ እኮ ልብስ አልገዛም እያልኳችሁ አይደለም፣ አለኝ ግን ይህን ያህል ማች ኳሊቲ ይሄ ማነው ማች አላባሽ ቱታ ምናምን እያልኩኝ ከነ ቦርሳ ከነ ጫማ አልሰበስብም። ኮተት እኔ ስደት ላይ ያለሁት ልሰራ ነው እንጂ እኔ ሞዴል አይደለሁም፣ ወይም ሞዴሊስት አይደለሁም፣ ወይም ደግሞ ልብስ አስተዋወቂ አይደለሁም። ማች እየገዛው ማች የምለብሰው። ስለዚህ የተመቻችሁን ነገር ልበሱ። ራሳችሁን ጠብቁ። ራስን መጠበቅ ማለት ደሞዛችሁን እያወጣችሁ ማነው ኦንላይን ላይ ልብስ እያዘዛችሁ ማች ስለለበሳችሁ ፎቶ ነስታችሁ ስለፖስታችሁ አይደለም። አንዳንድ ሰው በልብስ ማለት ነው በልብስ እናንተን የሚገምቷቸው ሰዎች አሉ። እናንተን የሚገምቷችሁ እውነት እንደዚህ እኔ የአበሻ ቀሚስ ለብሼ ምናምን ብዙ ጊዜ እንደዚህ ልብስ ሲያዩ እሷ እኮ ምናምን በቃ ከኢትዮጵያ ነገር አይትፋታም የኢትዮጵያ ነገር እባላለሁ። እስኪ ባለሁበት ሀገር ማለት ነው እና ይቅርታ ይሄን ስላችሁ ምን የሆነ ሰው ምንድን ነው አንቺ በቃ ሁልጊዜ የኢትዮጵያ ልብስ ባህል ልብስ የምትለብሽ ለምንድን ነው የፈረንጅ ልብስ የማትገብሽው የሚሉ ሰዎች አሉ፣ ያሉኝም አሉ። ነገር ግን እኔ ምንድን ነው የራሴ የሚመቸኝን ነገር ነው የምለብሰው። ሰው ስላለኝ ሳይሆን ራሴ የሚመቸኝን ነገር ነው የምለብሰው። ስለዚህ ራሳችሁ የሚመቻችሁን ነገር መልበስ አለባችሁ። ምክንያቱም ሰው ሰው ነው፣ ሰው አያኖረኝም። ገባችሁ አይደለ? ራሳችሁን ጠብቁ። እዚህ ጋር ግን እኔ አሁን የሚመቸኝ ነው የምለብሰው። እግዚአብሔር ምስክሬ ነው። አሁን ስወጣ ይሄ ቀሚስ ይመቸኛል፣ አዎ ይመቸኛል። ማች አደረገ አላደረገ፣ እኔ ለስራ ነው የመጣሁት፣ አይኖ ለስራ ነው የመጣሁት፣ ይችን ፈልጌ ነው የመጣሁት እንጂ ማች እየለበስኩ ለሰው ለመታየት ውስጥ ቦክሳዬ ባዶ ሆኖ እኔ ልሽቀረቀር አይደለም የመጣሁት። ጫማ አለኝ፣ አዎ
ቀሚስ አለኝ አዎ የሚመቸኝ ልብሳለሁ እወጣለሁ አለቀ። እና ብዙ ጊዜ የሰው ልጅ ማሰለለብሳችሁ አንድ አይነት ልብስ ሰለለብሳችሁ ወይም ካሰሮቻችሁ ኦንላይን ሰራዘዙ ከነሱ ጋር አዝጄ ልብሳለሁ ብላችሁ መፈካከር ሳይሆን ኦንላይን ላይ ጫማ አትዘዙ። በተለይ ጫማ ቦርሳ በጣም ነው እኔ በህይወቴ ስህተት ሰርቻለሁ እንዳልኳችሁ ሁሉ እኔ ኦንላይን ቦርሳና ጫማ ማች ገዝቼ አውቃለሁ። ማች ማለት ነው ማች ገዝቼ አውቃለሁ። ላሳያችሁ ቦርሳውን ትናንት ጥየዋለሁ እንጂ ቪዲዮ አሳያችሁ ነበር። ጫማው ግን አለ። በቃ አሳዘነኝ። አንዳንዴ ግቢ ሳጸዳ ምናምን ለብሰዋለሁ ብዬ አስቀምጫዋለሁ። ላሳያችሁም እንግዲህ ይሄ ጫማ በጣም ነው የሚያምረው አይደል? በጣም ነው የሚያምረው ይሄ ጫማ በጣም ነው የሚያምረው። ይሄ ግን ኦንላይን ነው የታዘዘው። ኦንላይን የታዘዘው እግዚአብሔር ይሄ እንደውም ደህና ነው። እና እኔ ደግሞ ኳሪ ማለት ኳሪቲ እንግዲህ እኔ አልዋሻችሁም፣ እኔ አልዋሽም። እንግዲህ ጓደኛዬ ናት ያዘዘችልኝ። እና ይሄ እውነት ምንድን ነው አሪፍ ነው ምናምን ስላል ጣም አሪፍ ነው ምናምን ብላ እግዚአብሔርን ከነ ቦርሳው አዘዝኩት። ቦርሳውን አንድ ቀን አላደረኩትም፣ አንድ ቀን ማለት ነው። ቦርሳው ተገነጠረ ተገነጠረ። ጫማው ደግሞ አንድ ቀን ዝናብ ሆኖ ብቻ አርጌው መሰረኝ እንትን አለብኝ ማለት እዩት። እግዚአብሔር እዩት እዩት፣ ይታያችኋል እንዴት እንደሆነ። ይሄ የት ነው የተገዛው? ኦንላይን ማለት ነው። ኦንላይን ነው የታዘዘው ከቦርሳው ጋር። ቦርሳውም ተገነጠቀ፣ ይሄም እንደዚህ ሆነ። ስለዚህ ለስሙ ስም አለው። እዩት እንግዲህ። ግን አንድ ቀን አላደረኩትም ማለት ነው። ቦርሳም እንደዛው። ስለዚህ ኦንላይን ከምታዙ አንድ በመቶ ብር ኦንላይን ብዙ ነገር ልታዙ ትችላላችሁ። ለምሳሌ መቶ ብር እዚህ እኔ ጋር በአሁን ባለው ምንዛሬ ቢያንስ 10 ሺህ ወይም 13 ሺህ ሊሆን ይችላል፣ መቶ ማለት ነው። በዚህ በ13 ሺህ ቆንጆ ሸፎን ከነነጠረው ትገዛላችሁ። ገባችሁ አይደለ? ግን እዚህ ጋር በመቶ ብር ማት ኮህት ከምሰበስብ፣ ምክንያቱም ይሄን ልብስ ባዘው አሁን ላይ ኢትዮጵያ ሲሄድ እንደዚህ ድምቅ ብዬ እለብስበታለሁ ማለት ነው። ስለዚህ ኦንላይን ልብስ አትግዙ። በቃ እኔ ኦንላይን ጫማና ቦርሳ አትግዙ። ግን ኢትዮጵያ ከመሄዳችሁ በፊት ግን ቦርሳና ጫማ ኳሊቲ ጫማ ግዙ። ሶስት ጫማ ካላችሁ ሀብታም ናችሁ። ሶስት ጫማ፣ ሁለት ነጠላ ጫማ፣ ቦርሳ እንዳቅማችሁ ገዝታችሁ በቃ ቆንጆ ቆንጆ ኳሊቲ የሆነ ገዛችሁ ከሄዳችሁ ኢትዮጵያ በቃ ቦርሳ ጫማ በጣም እንደፈለጋችሁ ትረሳላችሁ ማለት ይመቻችኋል። እና እኔ ምንድነው ብዙ ጊዜ እንዳልኳችሁ ጫማ ብዙ የለኝም ኮተት። ነገር ግን ይህን ጫማ ነው ኦንላይን ተሸውጄ የገዛሁት። ሌሎቹ ጫማዎቼ ግን እግዚአብሔር ይመስገን በአመት አንዴ አንድ ጫማ ገዛለሁ፣ ለዛውም የሚመች ማለት ነው። ስለዚህ ትናንት እኔ አንድ ጫማ ገዝቼ መጣሁኝ። ነገር ግን ቲክቶክ ላይ ደግሞ ስገባ አንዷ እህቴ ይህን ያህል ልብስ ገዝቼ ይህን ያህል ጫማ ገብቼ ኢትዮጵያ ሲሄድ ለብሳለሁ ብዬ ሳልለብሰው ተበጣጠሰ ስላለች ምናልባት እስቲ አሁንም ድረስ ኦንላይን እንዳትግዙ፣ ማርያምን አትግዙ። እና እኔ ብዙ ጊዜ የዚህ ምርት ጫማ ይመቸኛል። ይሄ በጣም ነው የምወደው፣ የዚህ ገስ በጣም ነው የምወደው። እና እንዳጋጣሚ ብቻ ትናንትና ነው የገዛሁት እውነት ለመናገር። እና በየቀኑ አልገዛም፣ በየወሩ አልገዛም። ነገር ግን እንዳጋጣሚ የአሰሬ ዘመዶች ከሌላ ሀገር መጡና እረፍትን ምናምን አልወጣሁኝም። ነገር ግን ሶስት ሳምንት ከእሷ ጋር ነበርኩኝ። ከዛ ልጆች ምናምን አሏት፣ ልጆቿን ምናምን እየጠበኩላት ነበር ከሰዎቻችሁ ጋር ከተግባባችሁ፣ ጥሩ ሰው ከሆናችሁ ያው ይሰጣችኋል። ስለዚህ ስትሰጠኝ የዛሬ ዓመት አስታውሳለሁ። ሽቶ በጣም ነው የምወደው። ሽቶ እኔ የማይረባ ሽቶ አልገዛም። ሽቶ ከገዛውም አንድ ሽቶ ገዛለሁ። ዓመት ሁለት ዓመት ሶስት ዓመት ትጠቀማላችሁ ስቀድዳችሁ። ያ ሽቶ በብዛት ብዙም አንድ ሽቶ ሁለት ወር ማርያምን፣ ምክንያቱም ቤት ነኛ ቤት ነኝ። ምክንያቱም የም ሽቶ ነው፣ በቃ የም ሽቶ ነው። ስለዚህ አንድ ደህና ሽቶ ከገዛችሁ ማለት ትልቁን ከገዛችሁ ብዙ ቀን ትጠቀሙበታላችሁ። ስለዚህ ሽቶ ነበር የገዛሁበት። ሽቶ በእርግጥ አልቋል፣ ልክ በአመቱ መጣች። ስለዚህ የሆነ ብር ሰጠችኝ እና በዛ ሲሰጠኝ እኔ እህታችሁ ደግሞ ጫማ ገዛሁበት ማለት ነው። ስለዚህ እኔ ይህን ጫማ የገዛሁት እውነት ለመናገር መግዛት አስቤ ነበረ። በቃ ቀለል ያለ ምናምን ከተለያዩ ልብሶች ጋር የምለብሰው ጫማ የሚመቸኝ አይነት፣ ምክንያቱም እግሬ መመቸት አለበት ከምንም በላይ ማለት ነው። ሶ ይህን ገዝቻለሁ ማለት ነው።
ግን አልወሻችሁም ዛሬ አድርጌዋለሁኝ ማለት ነው። እና ያው ግን ዛሬ ሰራ አደረኩት እና ይሄ ጫማ እንደምታዩት ቀለል ያለች በጣም በቀሚስም በምን የምትለበስ ጫማ ናት። ዛሬ አድርጌዋለሁ። ስለዚህ በጣም የሚመች ጫማ ነው። ስለዚህ ይሄንን ብር ከማጠፋው ብዬ እውነት ለመናገር ይችን ጫማ ገዝቼበታለሁኝ። ስለዚህ ምን ለማለት ፈልግን እህቶቼ፣ ጫማና ቦርሳ ኦንላይን አትዘዙ። ልብስ ኦኬ፣ ጫማና ቦርሳ ግን አትዘዙ። ይሄ ጫማ እኔ አሁን የዚህ ምርት ጠቀማለሁ። ኢትዮጵያ ሁለት አለኝ፣ እህቴን ጥቃታለሁ እና ልብሴ ምናምን ያለኝን ልብሴን ሰረምታሰጣልኝ ሰረምታይ ማለት ሻንጣ ውስጥ ሰላለን ትትልልኛለች እና ስጠይቃት ኧረ ምንም አልሆነም ትለኛለች። እና አንድ ጫማ አለኝ እዚህ ኮንፈርት ምርቶችን በጣም አሪፍ ናቸው። እኔ ይህንን ብላችሁ ሰረ ጫማ ሰለምን ፋሽን ተከታይ ሁኝ አይደለም ጋይስ፣ ያሳለፍኩትን የተመቸኝን የወደድኩትን ነው እኔ ለእናንተ ሻይ የማደርገው። ስለዚህ በአመት አንዴ ለምን አይሆንም? በአመት አንዴ አንድ ቦርሳ፣ በአመት አንዴ አንድ ቦርሳ፣ አንድ ጫማ፣ ደህና ጫማ ከገዛችሁ በጣም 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 ደስ ይላል። ስለዚህ እውነት ለመናገር ከወደዱ ይሄ በቃ የሆነ ይሄንን እዩት ስማ፣ እኔማ በቃ የቀሳይ ዋቱ ደሜ ነው የሚተገው። ለዚህ ይህን ጫማ የገዛሁበት ይህን ጫማና ይህን ቦርሳ ማች ብዬ የገዛሁበትን እግዚአብሔር ነው የምላችሁ። በአንድ ጫማ ወይም አንድ ቦርሳ አንደኛውን ብቻ ይገዛልኝ ነበር። እኔ ግን አንድ ጫማ አንድ ቦርሳ አግበሰበስኩኝ። ስለዚህ ይህንን የገዛሁት ሰው ከሰው አይቼ ነው፣ ሰዎች ሲለብሱ አይቼ ነው። ሰዎች ሲለብሱ አይቼ ግዢ ምናምን ሲሉኝ አሪፍ ነው፣ አዎ በቃ ልክ እንደነሱ። እና አንዳንዴ እራስን መሆን የመሰረ ነገር የለም። ሰዎችን መሆን ብዙ ነገር ይጎዳል። እና እራሳችሁ ሁኑ። ሰዎችን መምሰል በቃ ማስ ያልሆናችሁትን መሆን በጣም ከባድ ነው ጋይስ፣ በጣም ከባድ ነው። ስለዚህ እንደዚህ አይነት ነገር ብዙ የስደት እህቶች የኢትዮጵያ ስትሄዱ ይጠቅማችኋል። ሰው የሚላችሁን አትስሙ። ሰው ሰረገበሰ ሰው ሰራደረገ ብቻ እናንተ ማድረግ ያለባችሁ አይመስለኝም። እንግዲህ ወይኔ ብዙ አወራሁኝ። ሰው የዛሬ ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁ ላይክ አድርጉት። በሌላ ቪዲዮ እስከምንገናኝ ሁላችሁም ሰላማችሁ ብዙ ይበልልኝ። መልካም ጊዜ። ባይ